ሰላም የአክቴክ ቤተሰቦች እንዴት ናችሁ? ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ ማሳያችሁ ስክሪኑ ላይ እንደምታዩት ስለ ተርሙክስ አፕሊኬሽን ነው። የተለያዩ ትሪኮች እና ቲፖች የምሰጣችሁ ይሆናል። ተከታተሉኝ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ወደ ቪዲዮአችን ስንመለስ ተርሙክስ አፕሊኬሽን የሌላችሁ ከፕሌይ ስቶር ላይ ማውረድ ትችላላችሁ ማለት ነው። እናም ተርሙክስ አፕሊኬሽን ከፕሌይ ስቶር ካወረድን በኋላ ቀጥታ ወደ ተርሙክስ አፕሊኬሽን እንገባለን ማለት ነው። ቀጥታ ወደ ተርሙክስ አፕሊኬሽን ከገባን በኋላ እዚህ ጋር እንደምታዩት መጀመሪያ ማድረግ ያለብን ነገር አፕዴት ነው ማድረግ ያለብን። ኤፒቲ አፕዴት እንለዋለን። ኤፒቲ የኔ አፕዴት ስለሆነ ነው እንደሚያመጣው፣ የእናንተ በፐርሰንት የሚቆጥር ይሆናል። ኤፒቲ አፕግሬድ እንለዋለን። ከዛ በኋላ ይሄ ነገር የሚያስፈልገን የተለያዩ አገልግሎቶችን የተሟላ አገልግሎቶችን እንዲሰጠን ነው ማለት ነው። ከዛ በኋላ ሁለተኛው ደግሞ እዚህ ጋር እንደምታዩት የተለያዩ ኪቦርዶችን አድ ማድረግ እንችላለን ማለት ነው። አንደኛው ላይ ሌላ ከሰራን አንደኛው ላይ ሌላ ነገር፣ ሶስተኛውም ላይ ሌላ ነገር መስራት እንችላለን ማለት ነው። እንዲህ ያደረግን ሶስት ነገሮችን በአንድ ኪቦርድ ላይ በሶስት ኪቦርድ ላይ መስራት እንችላለን ማለት ነው። አፕሊኬሽኑ ግን አንድ ነው፣ ሶስት ነገር መስራት እንችላለን ማለት ነው። ከዛ በኋላ ኤፒቲ አፕግሬድ እና ኤፒቲ አፕዴት ጋልን በኋላ ቀጣዩን ነገር አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት የኔ አፕግሬድ ሆኖልኛል ማለት ነው። ከዛ በኋላ የተለያዩ ኮማንዶችን ነው ኢንስታል የምናደርገው። የመጀመሪያ የሚሆነው ፒኬጂ ኢንስታል ሲማትሪክስ ይባላል። ሲማትሪክስን ኢንስታል እናደርጋለን ማለት ነው። ፒኬጂ ኢንስታል ሲማትሪክስ ብለን ከዛ በኋላ ሲማትሪክስ ስንለው ይሄን ነገር ያመጣልናል ማለት ነው። ከዚህ በፊት ያያችሁት ይመስለኛል ይሄን ነገር። ይሄ ነገር እንዲህ ነው የሚሰራው ማለት ነው። ስክሪኑ እንዲህ ሲሆን ደግሞ አሪፍ የሚስብ ስክሪን ይሆናል ማለት ነው። ሁለተኛው ትሪክ የሚሆነው ደግሞ እዚህ ጋር እንደምታዩት ክሊር እንለዋለን። ንጹህ ቦርድ እንዲሰጠን ማለት ነው። ከዛ በኋላ ፒኬጂ ኢንስታል ፊግሌት እንለዋለን። ፒኬጂ ኢንስታል ፊግሌት እንለዋለን። እንደዛ ካልን በኋላ ይሄን ነገር ያመጣልናል። ከዛ በኋላ ፊግሌት ብለን የፈለግነው ወርድ መጻፍ እንችላለን ማለት ነው። የፈለግነው ወርድ መጻፍ እንችላለን። ስማችንም ቢሆን ሌላም ነገር በዲዛይን ያስቀምጥልናል ማለት ነው። እዚህ ጋር ለምሳሌ እኔ ፊግሌት ሃክ ብያለሁ። ዙም አድርጌ ነው ማሳያችሁ። እዚህ ጋር ሃክን እንዲጽፎልኛል ማለት ነው። ፊግሌት ከፈለግን ዩቲዩብ ብለን ስንጽፍ እንደዚህ ያመጣልናል ማለት ነው። እና እቺ ሁለተኛዋ ትሪክ ትሆናለች ማለት ነው። ተርሙክስ ምን እንደሆነ ደግሞ በየመሃሉ ማስረዳችሁ ይሆናል ማለት ነው። ሶስተኛውን የሚሆነው ደግሞ ኤፒቲ አፕዴት እና ኤፒቲ አፕግሬድ እንለዋለን። መጀመሪያ ተርማክስ ማለት ተርሚናል ኢሙሌተር ሲሆን እሱም በአንድ አፕሊኬሽን የተለያዩ ስራዎችን ለመስራት ያገለግለናል ማለት ነው። ፒኬጂ ኢንስታል ኤስኤል እንለዋለን። ይሄን ደግሞ የምንጠቀመው ተርሙክስ አፕሊኬሽን አፕዴት እንደሆነና ሙሉ አገልግሎት እንዴት እንደሚሰጠን ለማረጋገጥ ነው። ይሄን ነገር ካመጣልን ሙሉ አገልግሎት ይሰጠናል ማለት ነው። ፒኬጂ ኢንስታል ኤስኤል እንለውና ኤስኤል ስንለው ነው ይሄን ነገር የሚያመጣልን የባቡር ምልክቱን ማለት ነው። ሌላኛው ትሪክ የሚሆነው ደግሞ ፒኬጂ ኢንስታል w3m ነው። ጎግልን ለመጠቀም ነው ይሄኛው። ከዛ በኋላ እሱን ኢንስታል እያደረገልን ነው። እዚህ ጋር ፐርሰንት እየቆጠረ ማለት ነው። አንድ መረዳት ያለባችሁ ነገር ይሄንን ኢንስታል ስናደርግና አፕዴት አፕግሬድ ስናደርግ ኮኔክሽን ይፈልጋል፣ ኢንተርኔት ኮኔክሽን። ከዛ እዚህ ጋር እንደምታዩት WCMን ኢንስታል ካረግን በኋላ እዚህ ጋር w3m google.com ብለን ስንጽፍ ይሄን አምጥቶልናል ማለት ነው። እንደዚህ አድርገን ጎግልን መጠቀም እንችላለን ማለት ነው። እናንተ ሞር ገብታችሁበት መመራመር ትችላላችሁ። ጥያቄም ካላችሁ ኮመንት ቦክሷ ላይ አስቀምጡልኝ።
ይኸው እዚህ ጋር እኔ የምነካትን ምልክት ነክታችሁ እዚህ ጋር የፈለጋችሁትን ብላችሁ ስትጽፉ የጻፋችሁትን ያመጣላችኋል ማለት ነው። በአንድ አፕሊኬሽን ነው እንግዲህ ብዙ ነገር የምንጠቀመው። ይሄ ራሱን የቻለ አንድ ስልክ ማለት ትችላላችሁ አፕሊኬሽኑ። ወደ ሌላኛው ትሪክ ደግሞ ምናልፍ ይሆናል ማለት ነው። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ሌላኛው ትሪክ የሚሆነው ደግሞ እዚህ ጋር ማሳያችሁ ይሆናል። ኤፒቲ አፕዴት እና ኤፒቲ አፕግሬድ አብዛኛውን ጊዜ አንዴ መጀመሪያ ስገቡ ካላችሁ በኋላ ባታደርጉትም ጣጣ የለውም። እኔ ይሄንን በተለያየ ሰዓት ስለሰራሁት ነው ቪዲዮውን። ሌላኛው ደግሞ እዚህ ጋር እንደምታዩት ቀኖችን እና ደግሞ ሰዓቶችን ለማየት ነው። እዚህ ጋር የሰራሁበት ቀን ይሄ ጃንዋሪ 7 ቀን ደግሞ 1952/06 ይላል 2021 ዓመተ ምህረት ይላል። ካላንደር ለማወቅ ደግሞ እዚህ ጋር እንደምታዩ ካል ብለን ጽፈን ስፔስ አድርገን የፈለግነውን ዓመት ስንጽፍ በአንዴው ያምጣልናል ማለት ነው። ይኸው እዚህ ጋር እንደምታዩት የ1990 ካላንደር ነው በፈረንጆቹ ነው። ይሄ እዚህ ጋር እንደምታዩት 2020 ካልን ያመጣልናል ማለት ነው። የፈለግነውን ዓመት ዝርዝር በአንዴው ፕሮሰስ ምናምን ሲያደርግ ያመጣልናል ማለት ነው። አሁን ጥቅሙን እየተረዳችሁት ይመስለኛል። ይኸው እዚህ ጋር የ2020 ካላንደር አሳይቶናል ማለት ነው። እንዲያርግታችሁ የፈለጋችሁትን ዓመት ማውጣት ትችላላችሁ ማለት ነው። ከነቀኑ ከነ ሳምንቱ ያምጣልናል ማለት ነው። ሌላኛው ደግሞ እስካሁን የነካካናቸውን ነገር ሂስትሪ ብለን ስንጽፍለት ቀጥታ እስካሁን የነካናቸውን እንዳለ በዝርዝር ያመጣልናል ማለት ነው። አይ ሆፕ ከዚህ ቪዲዮ የሆነ ነገር እንዳገኛችሁ ተስፋ አድርጋለሁ። ካሁን በኋላም አሪፍ ነገር ይዤላችሁ ቀርባለሁ።